ሰላም ጤና ይስጥልኝ ውድ የቤቴ ማድ ተከታታዮቼ እንደምን አላችሁ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በእያላችሁበት ደህና እንደሆናችሁ አስባለሁ። ዛሬ በጣም ቆንጆ የሆነ የአሳ ፊሌት አሠራር ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ እንድትከታተሉኝ በአክብሮት ጋብዛችኋለሁ። ዚጋ እንደምታዩት አጥቤ ያዘጋጀሁት አሳ አለ። ምንም አጥንት የሌለው አሳ ነው። ዚጋ በፔፐር ታውል ውሃውን ሁሉ አያችሁት የሚወጣው ውሃ ደረቅ እንዲልልኝ ይፈልጋለሁ። ምክንያቱም የአሳ ቅቅል እንዳይሆንብን ማለቴ ነው። በደንብ አድርጌ እንደዚህ እርጥበቱን አወጣለታለሁ። ውድ ሰብስክራይበሮቼ ወደኔ ቤተሰብ ስለመጣችሁ እጅግ በጣም አመሰግናለሁ። በኮሜንት ያበረታታችሁ ቪዲዮዎችን ሼር ያደረጋችሁ ስላለ እጅግ በጣም አመሰግናለሁ። አሁንም ድጋፋችሁ አይለኝ ስል በአክብሮት እጠይቃለሁ። ይሄን ቪዲዮ ከወደዳችሁት ለጓደኞቻችሁ ለቤተሰቦቻችሁ ሼር አድርጉልኝ ብዬ በአክብሮት እጠይቃለሁ። አሁን እንደምታዩት በሁለቱም ሳይድ በደንብ አድርቄ ምንም አይነት ውሃ እንዲኖረው ስላልፈለኩኝ እንደዚህ አደርቀዋለሁ ማለት ነው። ከዛ አሁን እቀመመዋለሁ። እዚህ ጋር ጨው እየጨመርኩኝ ነው። በመቀጠል ደግሞ ቆንዶ በርበሬ አደርግበታለሁ። በሁለቱም ሳይድ እያገላበጥኩኝ እንደዚህ ቀመመዋለሁ። የዚህን አሳ አይነት በጣም ነው ወደድኩት። እኔ አይደለሁኝ የሚቆራረጥኩት፣ እንደዚህ ቆራርጠው አዘጋጅተው ነው የሚሸጡት። ፍሬሽ ኮርነር ላይ ያገኘሁት የራሳቸው ምርት ጀምረው ኢትዮጵያ ውስጥ የምትኖሩ አዲስ አበባ ላይ ያላችሁ ፍሬሽ ኮርነር እንደዚህ ተዘጋጅቶ አጥንት የሌለው ቆንጆ አሳ ማግኘት ትችላላችሁ። ሳይዙም ለልጆቻችን በቆንጆ ሳይዝ ነው ያዘጋጁት። ገዝታችሁ መጠቀም ትችላላችሁ። ከዛ እንግዲህ እንደዚህ የአትክልት ዘይት አድርጌ በደንብ ቅመሙንም ለማዋሃድ አድርጌ እንደዚህ ቀባዋለሁ። እዚህ ጋር መጥበሻዬን በደንብ አግየዋለሁ። የማይዝ መጥበሻ ብናዘጋጅ ጥሩ ነው የሚሆነው። ዛሬ በተለየ አጋጣሚ ወደዚህ ቪዲዮ እግጥሏችሁ የመጣችሁ ሰብስክራይብ አድርጋችሁ የቤቲ ማድ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ልዩ ልዩ ጤናማ የሆኑ የሀገር ውስጥ እንዲሁም የውጭ ሀገር የምግብ አሠራር አይነቶችን ይዤ መጣለሁኝ። በተለይም ደግሞ የልጆች አመጋገብ ላይ ትኩረት አድርጌ እሰራለሁ ማለት ነው። እዚህ ጋር እንግዲህ ቅድም እንዴት ውሃውን እንዳደረግኩት አይታችኋል። ግን አሁንም ትንሽ ውሃ አለው። በደንብ እስከሚወጣ ድረስ እንደዚህ እያገላበጥን ማብሰል ይኖርብናል ማለት ነው። ቪዲዮዎቼ ደግሞ በየጊዜው ስለቅ እንዲደርሳችሁ የደውል ምልክቷን መጫን አትርሱ። አሁን ደግሞ ለአሳችን ማባያ የሚሆን ሶስ እሰራለሁ።
በጣም የሚገርም ሶስ ነው እውነት ለመናገር እኛ በጣም ነው ወደን የበላ ነው ሶሱን ለመስራት እንግዲህ ነጭ ሽንኩርት ሎሚና የገበታ ቅቤ ብቻ ነው ተጠቀምኩት ግን በጣም በቃ ተወዶ ነው የተበላልኝ ሞክሩት በጣም ነው የምትወዱት እዚህ ጋር ቅቤው ትንሽ ካጋልኩት በኋላ ነጭ ሽንኩርቱን በዚህ ሳይዝ ከትፌ አብሬ በደንብ ጠብሰዋለሁ ማለት ነው እዚህ ጋር የምንጠብሰው በደንብ ጎልደን ብራውን እስከሚሆን ነው አሁን ስጨምር ያያችሁት የሎሚ ጁስ ነው ሎሚ ጨምቄ እሱን ነው የጨመርኩት በደንብ ቀላ እስከሚል ድረስ ይሄንን ጥብስ ማድረግ አለብን የነጭ ሽንኩርቱ ፍሌቨር ከቅቤው ጋር በደንብ ተዋህዶ እስከሚወጣልን ጊዜ ድረስ ማለት ነው እዚህ ጋር ደግሞ ፐርስሌ ከትፌ ጨምርበታለሁ ሽታው ራሱ በጣም የሚገርም ነው ቤቱን አውዶት ነበር በጣም ቆንጆ ሆን እዚህ ጋር እንደምታዩት ሽንኩርቱ በደንብ ጥብስ ይያለ ብራውን ወደ መሆን ይሄደ ነው አሁን አሳውን መጥበሱን ወደ መጨረሱ ይሄድን ነው በደንብ እንደዚህ ብራውን እስከሚሆን እርር እንዲልም አልፈለኩኝም ግን በጥሩ ሁኔታ በስሎ ወጥቶልኛል ማለት ነው አሁን እንዳልኳችሁ በደንብ ብራውን እስከሚሆን ድረስ ጠብቄ ነው ያወጣሁት አሁን አሳችን እንደዚህ ደርሷል ከላይ ለዲኮሬሽንም እንዲሁም ብዬ ፐርስሌ እንደዚህ ክትፍ አድርጌ ጨምርበታለሁ መጀመሪያ አይን ነው የሚበላው ይባል የለ እንደዚህ ለማሳመር አድርጌ ያለሁኝ ከዛ ከላይ ቀድም የሰራነውን የነጭ ሽንኩርት የሎሚና የገበታ ቅቤ ሶስ ከላይ እንደዚህ እናፈስበታለን በእውነት በጣም ጣፋጭ ነው እንደምትወዱት በጣም እርግጠኛ ነኝ ሞክሩት ከዛ ደግሞ አሳ ሲበላ ሁሉ ጊዜ ሎሚ መቼም የማይቀር ነገር ነው እንደዚህ አሳምሬ ስላይስ አድርጌ አቅርቤዋለሁ እኔም ባለቤቴም ልጆቼም ወደን የበላ ነው እናንተ ሞክሩት ወዱታላችሁ ለመጀመሪያ ጊዜ ወደዚህ ቪዲዮ ከመጣችሁ ቪዲዮን ከተመለከታችሁ በኋላ ሰብስክራይብ የምትለዋን በመጫን እንዲሁም የደወል ምልክት በመጫን የቤቲ ማዕድ ቤተሰብ ይሁኑ ምርጥ ምርጥ የምግብ አሰራሮችን ጤናማ አሰራሮችን እናያለን አሁን በጣም የመወደው ሰዓት ነው የምንቀብስበት ሰዓት ነው በጣም ነው የሚያምረው ይሄ ውስጡም በደንብ ነው የበሰለው ደግሞም አልተፈረካከሰ በጣም ቆንጆ ነው ሆኖ ነው ወጣልኝ ሰብስክራይበሮቼ ዛሬ የሚተመለከታችሁኝ እጅግ በጣም አመሰግናለሁኝ አንዴ ከጀመራችሁ በቃ መብላት ማታቆሙት አይነት ጣም ያለው ሞክሩትና ከመከራችሁት ደግሞ ኮሜንት ላይ አሳውቁኝ በያለንበት ለሁላችንም ሰላም መኛለሁ ደና ሁኑልኝ